ሰላም የተከበራችሁ ክቡራትና ክቡራን፣ እንኳን ደህና መጣችሁ። የርሚዜ ኢትዮጵያ ላይ ነው የመጣችሁት። ዛሬ ሰብሰብ አድርጌ ልነግራችሁ የወደድኩት ቪላ ቤቶችን አንድ ላይ ጠቅለላ አድርጌ ነግራችኋለሁ። የተሸጡት ተሽጠዋል፣ ያልተሸጡት ደግሞ ጠቅለላ አድርጌ ነግራችኋለሁ። በሌላ ጊዜ ደግሞ እንደዚሁ ጊዜ ሲመቻች በጂ ፕላስ ዋን የሆኑ ቤቶችን አንድ ላይ ጠቅለላ አድርጌ ነግራችኋለሁ። ምን አይነት ቤቶች ቤት አካባቢ እንዳሉ በሌላ ጊዜም እንደዚሁ ጂ ፕላስ ቱ እንዲሁም ጂ ፕላስ ትሪ እንዲሁም ለንግድ ደግሞ የተለያዩ ቦታዎች አሉ። ልደታ ላይ ጂ ፕላስ 5 የሚሸጥ አለን በ35 ሚሊዮን። ለምሳሌ ደግሞ ሀያት አካባቢ ብትሄዱ ለንግድ የሚሆን 16.5 ሚሊዮን የሚሸጥ ቦታ አለ። እነዚህንም አንድ ላይ ሌላዎችንም ሰብሰብ አድርጌ ነግራቸዋለሁ፣ በሌላ ጊዜ ካልተሸጡ ማለቴ ነው። ከዛ ባሻገር ባዶ ቦታዎች የሚፈርሱ ቤት ያላቸውንም እንደዚሁ ሰብሰብ አድርጌ እነግራችኋለሁ። ዛሬ ላካፍላችሁ የወደድኩት ከዛም ባሻገር ኮንዶሚኒየሞቹንም ሰብሰብ አድርጌ ነግራችኋለሁ። መኪናዎችም አሉ፣ እነሱንም እንደዚሁ ሰብሰብ አድርጌ። ዛሬ ግን ላካፍላችሁ የወደድኩት ቪላ ቤቶችን ነው። ቪላ ቤቶችን ሰብሰብ አድርጌ አሁን ያልተሸጡ አፕዴት ይሆናል፣ በዛውም እነዚህን አካፍላችኋለሁ። ዘርዘር አድርጌ ነው የምነግራችሁ። ከትንሽዬ ዋጋ ከፍ ከፍ እያልን ዋጋዎቹን እናያለን። የት አካባቢ ይገኛሉ፣ በምን ያህል ስፋት ይገኛሉ፣ አጠር አድርጌ ሁሉንም እነግራችኋለሁ። እናንተ ታዲያ ይሄንን ቤት መርጣችሁ ለማየት ከፈለጋችሁ ከታች ከዲስክሪፕሽኑ ላይ እያንዳንዱን ሊንክ አስቀምጥላችኋለሁ። ያንን ሊንክ ተከትላችሁ ቪዲዮ ምን አይነት እንደሆነ ማየት ትችላላችሁ። ሙሉ ቤቱን ዲቴል ታያላችሁ ማለት ነው። ይህን ቻናል የምታውቁ ሰዎች የቤቶችን ዲቴል ታዩበታላችሁ። ምን አይነት ቤቶች ከርቀት ሆናችሁ ምን አይነት ቤት እንደሆነ ማወቅ በቀላሉ የሚያስችል ስለሆነ ይህን እንድትጠቀሙ እንጋብዛችኋለን። ወደ ዝርዝሩ ይሄዳሉ። ስለዚህ በቀጥታ ወደ ዝርዝሩ እንሄዳለን። ይህን ዝርዝር የማካፍላችሁ የመጀመሪያ አነስ ያለ ዋጋ ያለው ቪላ ቤት በድሮ ስታይል የተሰራ ቪላ ቤት ነው። በብሎኬት የተሰራ ቆንጆ ሆኖ የተሰራ ነው። አንድ ሳሎን አለው፣ 2 መኝታ ቤት አለው፣ 1 መታጠቢያ አለው፣ ከኋላ ሰርቪስ አለው። 360 ካሬ ላይ ግቢ አለው። ይህ ግቢ የፊት ለፊቱ ግንባር 10.14 ሜትር ሲሆን እርዝመቱ 33 ሜትር ነው። ይህ ግቢ በካርታ ላይ 333 ሜትር ነው። በልኬት ሲለካ 360 ካሬ ነው። ስለዚህ ይህ ቤት 4 ሚሊዮን ብር ነው የሚሸጠው ማለት ነው። ሁለተኛውን ሳካፍላችሁ ደግሞ ሁለተኛው ቪላ ቤት ረከስ ያለ 4.3 ሚሊዮን ብር ነው የሚገኘው። ወደ ዓለም ባንክ ስትወጡ ነው። ዓለም ባንክ አካባቢ ትሮፒካል የሚባል አካባቢ አለ። ወደ ዓለም ባንክ ሳትደርሱ እዛ አካባቢ ይገኛል። ይህ 160 ካሬ ላይ የተዘረጋ ቤት ነው። በኤል ሼፕ የተሰራ ነው። በስክሪኑ ላይ የሚያያችሁት ነው። ይህ ቤት የሚሸጠው 4.3 ሚሊዮን ብር ነው። ላይ ከመውጣታችን በፊት ሌላ ቪላ ቤት የማካፍላችሁ በ257 ካሬ ላይ የተዘረጋ ቤት ነው። ኤል ሼፕ ቦታ ላይ ነው የተሰራው። በጎኑ መንገድ አለው ማለት ነው። ሰፋ ያለ ግሪን ኤሪያ በፊት ለፊቱ አለው። ይህ ቤት የሚገኘው ግራር አካባቢ ነው። 5.5 ሚሊዮን ብር ነው። ይህ ቤት ድርድር አለው። ጥግ ይዞ የተሰራ ቤት ነው። የዚህ ዋጋ 5.5 ሚሊዮን ብር ነው። ድርድር ያለው ቤት ነው። ሌላው ቀጣዩ ላካፍላችሁ የምወደው ወደ ዓለም ባንክ እንወጣለን። ወደ ዓለም ባንክ ስንወጣ ደግሞ ያለንን ቪላ ቤት ላካፍላችሁ። ዓለም ባንክ አካባቢ 175 ካሬ ላይ ቪላ ቤት አለ። ይህ ቪላ ቤት ጥሩ ፋሲሊቲ ያለው 3 መኝታ ቤት ሰርቪስ ቤትም ያለው ቆንጆ ቤት ነው። በስክሪኑ ላይ እያያችሁት ነው። የዚህ ቤት ዋጋ 6.8 ሚሊዮን ብር ነው። በተመሳሳይ ሁኔታ ቆንጆ ቪላ ቤት በ175 ካሬ ላይ የተገነባ አሁንም 6.2 ሚሊዮን ብር ነው። ቪላ ቤቶች ነው እየነገርኳችሁ ያለሁት። ወደ ቤቴል አካባቢ እንሂድ። ወደ ቤቴል አካባቢ ስንሄድ በ220 ካሬ ላይ የተገነባ ቤት ነው። ይህ በ220 ካሬ ላይ የተገነባው ቤት የሚሸጠው 8.7 ሚሊዮን ብር ነው። ሌላኛው ቤቴል አካባቢ ነው። ከቤቴል ሆስፒታል በጣም በአቅራቢያ የሚገኝ ቤት ነው። ይህ ቤት በ250 ካሬ ላይ የተገነባ ነው። የዚህ ዋጋ 8.2 ሚሊዮን ብር ነው። የተወሰነ ድርድር
አለው። ቪላ ቤቶቹ እንግዲህ እነዚህ ነው የሚመስሉት። በሀያት አካባቢ አለ። 250 ካሬ ላይ የተዘረጋ ቤት ነው። ይህ ቤት በ180 ካሬ ላይ ቤቱ ተቀምጧል። ቆንጆ ሆኖ ያለቀ ነው። ሁሉ ነገር ዲቴል ፊኒሽንግ ያለው ነው። ይህ ቤት 6.5 ሚሊዮን ብር ነው። እነዚህ እንግዲህ ቪላ ቤቶች ናቸው። ሰብሰብ አድርጌ ስነግራችሁ ነው። ቪላ ቤቶች ካሰባችሁ በፊት አይታችሁ የተሸጡ ሊኖሩ ይችላሉ። ከነዛ ውስጥ ግን ያሉት አሁን በእጃችን ላይ ልትገዟቸው የምትችሉት ነገ ደግሞ ሲጨመሩ የምታዩቸው ናቸው። ሰብሰብ አድርጌ ልንገራችሁ ብዬ ነው። ቪላ ቤቶች የት የት ቦታ ነው ያሉት ብላችሁ በተደጋጋሚ ለምትጠይቁን ሰዎች መልስ እንዲሆናችሁ አስበን ነው። በሚቀጥለው ጂ ፕላስ ዋን ቤቶች በተለያዩ ቦታ አሉን። እነዚህን ደግሞ ሰብሰብ አድርጌ ነግራችኋለሁ። በቀላሉ ሁሉንም የምትፈልጉትን የቤት አይነት ማግኘት እንድችሉ ያግዛችኋል። ስለነበረን ጊዜ እጅግ የከበረ ምስጋና አለን። በሌላ ጠቃሚ የሆነ ቤት መረጃ እስክመጣ ድረስ ሰላማችሁ ከእናንተ ጋር ይሁን። ሰላም።